यही थे तर को मैं हालेलुया यही तेरे को ጸገነት ሰላም ላንቺ ይሁን። እንዴት ነሽ? ሁሉ ሰላም ሻሎም ብያለሁ። የተወደዳችሁ ቅዱስ እግዚአብሔር ሕዝቦች፣ ለርስቱ የተለያችሁ ምርጥ ወገኖች እንዴት አደራችሁ? እዚህ በጣም ማለዳ ነው። በማለዳ ላይ ደግሞ ወደ ቸርች ላይ ተነስቻለሁ። እግዚአብሔር እርቶኝ ደግሞ እንዴት ናችሁ? አቤት ምሕረቴ በዛለት እንደኔ ማን እንደኔ ማን። አቤት ጌታቸው ሰላም ላንተ ይሁን። እንዴት ነ? የክርስቶስ ኢየሱስ ሰላም ይብዛላችሁ ወገኖቼ። እንዴት ናችሁ? ዛሬ በማለዳ ወደ እናንተ ጋር ብቅ ብያለሁ። እግዚአብሔር ምሕረቱን አብዝቶልኝ ለሊቱም ሙሉ ነው ስስቅ ነው ያደርኩት። ስስቅ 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 ነው ያደርኩት። በቃ ትናንትና ባሳለፍኩት ሁኔታ በቃ ነፍስ አልቀረልኝም። ደስ ብሎኝ ነው ያደርኩት። እግዚአብሔርን በቃ ስስቅ ብቻዬን። እነዛ ምስኪን ልጆች ደስ ስላላቸው እኔም ደስ ብሎኝ በእውነት በሚገርም ሁኔታ ነው ያደርኩትና እግዚአብሔር የተባረከ አምላክ ነው። ሃሌሉያ። ሮዚዬ ፍቅሬ እንዴት ነሽ? ደህና ነሽ ወይ? ሁሉ መልካም? ቤተሰብ ልጆች እንዴት ነሽ? ስላየሽ ደስ ብሎኛል። ምህረት ለሮጥ አይደለም ከሚመር ከእግዚአብሔር ዘንድ ነው ተብሎ ተጽፏልና እንዴት ናችሁ? ማለዳ ነው በጠዋት ሆነ እንግዲህ ቸርች ለሄድ ብድግ ብያለሁና እግዚአብሔር የተባረከ አምላክ ነው። እግዚአብሔር ንጹህ አምላክ ነው፣ ቅዱስ አምላክ ነውና ኢየሱስ ክርስቶስ ጌታና ጌታ ነው። ድል ሰጥቶኛል። በእውነቴ ነው ወላችሁ። ትናንትና እኔ ነፍስ አልቀረልኝም። እነዛ ህፃናቶች ስገባ በእውነት አልተቀዳም እንጂ ወር ብለው መተው ሲያቅፉኝ ከዛ አራድግኞች ናቸው። ፍቅር ፍቅር ይሉኛል። ፍቅር ናፈቅንሽ እኮ እነተን ይቆርም ላችሁ ፍቅር ቢ ፍቅር እና ጉርስሽ በእውነት እኮ ነው ማለት። ወይኔ በቃ ለሊቱ ሙሉ ይሄ ድምጻቸው ውስጤ እንደ ጮኸ አደረ እንደ ጮኸ። ዛሬ ጠዋት አግኝቻቸው በቃ በእውነት ገላቸውን አጥበናቸው ልብሳቸውን አልብለ አልብሻቸው አብሬያቸው እንደ ተረተረት ንገሩኝ ሁሉ ልላቸው በቃ ተረተረት ዛሬ ንገሩኝ ብዬ ከነሱ ጋር ዛሬ ነው ቀኔን ሁሉ የማሳልፈው። ወይኒ በእውነቴ ነው ብላችሁ አደግኛ የሆኑ ልጆች እዛ በቀደም ለት እዛ መንገድ ላይ ያገኘዋቸው እኮ ናቸው። ፍቅር ይሉኛል ፍቅር። ወይኔ ከዛሽ ከመግባቸው ሊያጎርሱኝ። ወይኔ አምላኬ ወይ እግዚአብሔር። ለካንስ ሰውን የራበው ፍቅር ነው። በእውነቴ እኮ ነው ማለት ሰውን የራበው ፍቅር ነው። በዚህ ላይ ይቅርታ ግን ስለ ቪዲዮ ጥራት እንግዲህ ተደራሽተን ጥሩ ካሜራ እስክንገዛ ድረስ ለአይናችሁ የሚያምር ለአይናችሁ ደስ የሚያሰኝ አቀዳድ አልቀዳሁኝም። አሁን ግን ከዚህ በኋላ ቆንጆ ካሜራ ቆንጆ ቪዲዮ እስቲ ካሜራ ሚገዛልኝ ስፖንሰር ፋ እኔ ስፖንሰር ብቻ ነው ፈልገው ካሜራ ቆንጆ ይሄ
5D ነው ምናምን የሚሉት ካሜራ ይሄ እንዴት ነው አሳምሮ አሳምሮ ለእናንተ ለአይናችሁ የሚያቀርበው ማለት ነው። አሳምሮ አሳምሮ ለአይናችሁ የሚያመጣው ነው። እሱን ካሜራ ፈልጋለሁ አለው። ምን ካሜራውን ለመግዛት ነው አለው ያልከው? እኔ አው አብሮኝ የሚሮጥ ሰው ነው የምፈልገው። አብሮኝ ለእግዚአብሔር ስራ የሚሮጥ ሰው። እውነቴን ነው የምላችሁ፣ አብራችሁ በሚያስፈልግ ነገር ሁሉ። አሁን ይሄ ድርጅት ሲቋቋም ብዙ ነገር ነው የሚያስፈልገው። አው እዚህ ጋር ጌታ ይረዳኛል፣ አንቺን ጌታቸው አንተን ይጠቀማል። አው ጌታ ነው የምላችሁ። ለዚህ ለመልካም ስራ ምንም ነገር 5D ነው። አው እሺ፣ በቃ አንተ ትገዛለ። 5D ኮናክ ነው፣ ኮናክ ነው ያሉት። እሱ ቆንጆ ነው ብለዋል። እሱን ካሜራ ይገዛልኝ ፈልጋለሁ። ቪዲዮ ደግሞ ትልቁ መቅረጫ ይገዛልኝ ሰው ፈልጋለሁ። ስታንዶች ምናምኖች ይገዛልኝ ሰው ፈልጋለሁ። በቃ እኔ መናገር ብቻ ነው። ጌታ አሳስበው ያሳስበዋል፣ ያላሳስበው አላሳስበው። ክብር ለኢየሱስ። አዊ የመንዲዳዋ ሰትየዋ ባይዘወይ፣ በዚህ አጋጣሚ ልንገራችሁ፣ የመንዲዳዋ ሰትየዋ አሁን ራሱ ሰሞኑን ለጥፍላቸዋለሁ። አጥር ተሰራላት፣ አጥር ይሰራልኝ አለች አንዲት እህት ስፖንሰር ሆነቻት። እግዚአብሔር ዘመኗን አብዝቶ ይባርክ። አጥር ታጠረላት። ለመሬቷ ደግሞ ወለል እንትን ምንድን ነው ስሙ፣ ከስር አፈር ተደልድሎ አረንጓዴ ላስቲክ ነው ተለጥፎ፣ ከላይ ደግሞ የሚያምር ምንጣፍ ተነጠፈላት። ዙሪያው ሁሉ ነገር አምሮባታል። ፎቶውን ለእናንተ ይዤላችሁ እመጣለሁ። ያው እዛ አብራኝ የምትሰራ አንዲት ወከልኳት ልጅ አለች። እሷ ናት ነገሩ የምታስጨርሰው። ሰትዮዋ እንደውም አጥር ይታጠርልኝ ብለዋ ትልቅ አጥር ታጥሮላታል። ሺህ ብሬ ናት። አዎ እግዚአብሔር። አዎ እና አጥር ታጥሯል። አንድ ደግሞ የተባረከ ተገነ የሚባል ሚስኪን ልጅ ደግሞ በቃ የሚታዘዝ ልጅ። ስንት አይነት ሚስኪን ደግሞ ወንዶች አሉ። በቃ አንገታቸው አንዳንድ ደግሞ ቀንዳም አለ። ቀንዳም ወንድ እግዚአብሔር ይገስጸው። በቃ ዝም ብለው ወይ አይሰራ የሚሰሩትንም አያሰራ። እንደነዚህ ያሉ ወንዶች፣ ሰነፎች ወንዶች እኔ ቦታ የለኝ። አሁን በቀደም ዕለት እኔ በሞተር እየሄድኩ እያለ እንደው ፀሐይን በምን አሻ ማቀቃለ ብሎ ማስክሽ ቆሽሿል። ሁ ኬርስ ስለ እኔ ማስክ ምን አገባው? ይሄ ልጅ ግን ማስክሽ ቆሽሿል ብሎ የጻፈው የሚገርማችሁ ነገር አንዲት ስትነግረኝ ወልዶ ልጁን ጥሎ ልጁ እንኳን ድል እንዳይገጥማ ጥምምም ያደረገ ክፉ አባት። እንደነዚህ ያሉ ክፉ መንፈስ የሚጠቀማችሁ ኖ ቻንስ። ይሄ ለኔ የቢዩቲ ጊዜ አይደለም። ይሄ ለኔ ሾ ኦፍ እንደዚህ እያልኩ የማሳይበት ጊዜ አይደለም። እኔ ጊዜን አውቀዋለሁ፣ መዘነጡን አውቃለሁ፣ ማማሩን አውቃለሁ፣ በሜካፕ ተለብዶ ሌላ ሰው መሆኑ አውቃለሁ። ምን የሚያቅት ነገር አለ? ራስን መቀየር በጣም ቀላል ነው። ለኔ ይሄ ታይም አይደለም። ከተሰጠኝ ራእይ፣ ከተቀበልኩት ራእይ፣ ውስጤ ካለው ደስታ የተነሳ ራኤ በቃ ጊዜ አይደለም አልኩ እኮ። ባለኛ አጋጣሚ ሰርግ ስጠራ ምናምን ሲል ዘንጨ ልሄድ እችላለሁ። ስዘንጥ ዘንጣለሁ፣ ካልዘንጥ ቃ እሱ አያስጨንቀኝም። እኔ እሱ ነው ያስጨንቀኝ። እኔ እሱ የሚያስጨንቀኝ ጉዳይ አይደለም። እኔ ከምሬ ከነምላችሁ ታይም አለው፣ ለሁሉም ጊዜ አለው ተብሎ እንደተጻፈ እግዚአብሔር ራእይ ሲሰጥ ዜሮ ነው የምትገባው። በቃ ዜሮ ሜካፕ ያምር ዊ እንደዚህን አትጨነቅ ምናምን አትልም ምናምን አትልም። አሁን አንዳንድ ሰዎች ሰሞኑን እኔ መልካም ወጣት ላይ ጌታ ይባርካቸው ጋብዘውኝ ሄጄ ነበርና እንደው በግድ ነው እኔ ጓደኛ ሜካፕ የሰራኝ በግድ ጌታ ነው የምላችሁ በግድ ይሄ በረከት የሚባለው ውሹ አብሮኝ አንዳንድ ጊዜ የምታዩት ልጅ በምድረ በዳ አብረን የነበርን ልጅ ሜካፕ አርቲስት ነው። እና በግድ ነው እንትን ያለኝ እና ዊኒ በቃ ሁሌ ለምን አትሆኚ ምናምን አልሆንም፣ ጊዜ ገና ነው፣ ስዘንጥ ዘንጣለሁ። እና አላማዬ እዛ ላይ አይደለም ልላችሁ ፈልጌ ነው። ጊዜ አለው ለሁሉም፣ ጊዜ አለው ለሁሉም። ጊዜ ስላለው እንደምንም ሆኜ ስቀርብ እኔ አያስጨንቀኝ። የሚያስጨንቀኝ
የተሰጠኝን ራእይ መውለድ ነው። በቃ የተሰጠኝን ራእይ እንዴት አደርክ? ሰላም ነው? ጌታ ይክበር። እግዚአብሔር ይባርክ። ትናንት ስላገለገልከኝ ዛሬም ደግሞ ለማገልገል ስለመጣ ምን ጁስ ትፈልጋለህ? ቁርስ? የምትፈልገው እዘዝ። ከምንሄድ በፊት ለምን ቀኑ ሙሉ አሁን ገላስ እናጥብ ውሃ ስጨምር የምትውለው? ደከመህ አይደለ? በስራው እንዴት ትናንትና እንዴት አየህ? እስኪ ይሄ ልጅ አሁን ኦርቶዶክስ ነው ወይ? እስኪ አንተ ጸጉር ባርኔጣው እንዴት ነው ያደረከው በጠዋቱ? እስቲ አንተ ኢንተርቪው አድርግ። ትናንትና በተደረገው ነገር ምን ተሰማ? በጣም ደስ ብሎኛል። እሺ፣ ምን ተማርክ? ወደፊት ወጣት ነህ አንተ። አሁን በጣም ቆንጆ ልጅ ነህ። እንደነዚህ ያሉ ሰዎችን ልትረዳ ልብ ስራ ሲኖር ጥሩ ስራ ሲኖር ልትረዳ ፈቃደኛ ነህ? በጣም ፈቃደኛ ነኝ። ትላንት ራሱ የመጀመሪያዬ ነው። በጣም ደስተኛ ነኝ። ማርያም ነው። እሺ፣ ማርያም አትማሉ ተብሎ ተጽፏል። አትማል። ትላንት ያረገው ነገር በጣም ደስተኛ ነኝ አይደለ? በጣም እግዚአብሔር ይመስገን። አንተም እንግዲህ ኦርቶዶክስ ሁን ጴንጤ ሁን ሳይሆን ሰው የሚባል ጌታ ኢየሱስ ክርስቶስ አብ አንድ ልጁ የሰጠን ዓለምን ወዶ ነውና፣ ስለዚህ በዚህ መልካም ስራ ደግሞ ልታግዘኝ አብረ ስለቆም ሻንጣ በመሸከም ገበያ ከኔ ጋር በመሄድ ስላገለገልክ እግዚአብሔር ዘመንን አብዝቶ ይባርክ። ዛሬም ደግሞ ልታገለግለኝ በጠዋት መጥተሃልና እግዚአብሔር ይባርክ። አንተ የምን ታቱን የተነቀስከው? ምን ሆነ ነው ተሽጎረጎርከው ልጄ? ለምን? እግዚአብሔር ቃል እኮ አይፈቅድም። እሺ፣ እግዚአብሔር ቃል እኮ ነው ሳይ የተነቀስከው። እግዚአብሔር ቃል የተነቀስከው ምን ምንድን ነው ቢለው? ኢዝ ፓወር ኦፍ ጋድ ነው። ኧረ ጉድ ፈላለ። ወይ ጉድ አላለ። ለማንኛውም ጌታ ኢየሱስ ይባርክ። ያ ወንጌል በሰማለህ ታገለግላለህ ከኔ ጋር ዛሬ። ይሄ ወጣት ልጅ ነው፣ እዚህ ነው ያገኘሁትና ሻንጣዬን በመሸከም ቦርሳዬን በመያዝ በጣም በቃ እንትን በማለት ያገለግለኛል። ዛሬ በጠዋት ቻርጀሩ የለህም? የት አለ አንተ ቻርጀር? ይሄ አይገባም፣ አንድ አይደለም። እና በጣም በብዙ መንገድ ነው ይረዳኝ። አሁን በማለዳ ደግሞ ትናንትና እቃ ገዝተን ምናምን ያስቀመጥነው ሊወስድ ደግሞ መጥቷል። ዛሬም ሊያገለግለኝ እንግዲህ ፈቃደኛ ሆነዋል። እግዚአብሔር ዘመንን አብዝቶ ይባርክ። ቴንክ ዩ ማለት እወዳለሁ። እና ወገኖች እግዚአብሔር ትልቅ ደግሞ የእግዚአብሔር ሞገስ ሆነ የምላችሁ ብዙ ሰዎች ትናንትና ሞገስ እግዚአብሔር ይስጣችሁ። በእውነቴ ነው፣ ከምንም ነገር ሳይሆን የእግዚአብሔር ሞገስ። እና ልብስ እየገዛን እያለ አንዳንድ ያነሱ ልብሶች ነበሩና ሕፃን እንደነበሩ የሚሸጠው ልጅ እንደውም ነገር ነው፣ ሪያሊቲውን ነገርኩት። ዲያስፖራ ምናምን ሲል እኔ ዲያስፖራ አይደለሁኝም እንዲህ ነው ብዬ ስለው በጣም ልቡ ተነካና በመጣ ዋጋ ነው የሚሰጥሽ ምናምን ብሎ ሰጠኝ። ከዛ አንድ ልብስ ነበረና ትንሽ የሆነ ቀለም ነገር ነው የነካውና ይህንን በቅናሽ ውሰጂ ሲለኝ አልወስድም አልኩት። አልወስድም፣ ከፈለክ ዶኔት አድርግ አልኩት። ከምሬ ነው ምላቸው፣ ከፈለግ ዶኔት አድርግ እስኪ ብዬ ስለው በጣም ልቡ ተነካና ያንን ቀሚስ ዶኔሽን አድርጎ ዶኔት አድርጎ ሰጠኝ። ቆንጆ ቀሚስ ነው፣ ውድ ቀሚስ ነው፣ ለህፃናቶቹ ማለት ነው። ብዙ ሰዎችን በየሱቅ እየሄድኩኝ ይሄ ልባቸው በቃ ይሄ ልባቸው እየተነካ በሚገርም ሁኔታ ውሃ ስገዛም እየነገርኳቸው አሁን በቀደም ዕለት ምን ሆነ ደብተር፣ እስክሪብቶ፣ ቅባት ምናምን እየገዛሁ እያለ ተሳስቶ እንኳን ብር ከፈልኩት። ከዛ ብር ከፍየው በጣም ብዙ ብር ነው እንግዲህ ከፍየው ቤት ሄድኩኝ ማለት ነው። ልጁን ስልክ ወስጄ ቤት ሄድኩኝ። ቆየ ምን አልኩና ሆሊ ስፒሪት ቼክ አድርጊ የላክሽውን ገንዘብ ሲለኝ በእውነቴ ነው የምላቸው በእግዚአብሔር ፊት ገብቼ እንዲያደርጌ ቼክ ሳደርግ
ሁለት ጊዜ ነው ያስገባውለት ገንዘቡ። ከዛ ደወልኩለት እና ልጁ እዛ ለሊት ነበር ዘነግረው ጊዜ አዋይቻለሁና አሁን ነው ልክልሻለሁ አለኝ። በጣም የሚገርመው ደግሞ በጌታ ነበርና ከዛ ላከልኝና ላከልኝን ደግሞ ደርሶሻል እንዴ ብሎ ሲጠይቀኝ አቤት እግዚአብሔር መንፈስ ወገኖቼ ወዲያው ነው ጌታ መንፈስ መጣና ወደ ጸሎት ገባን ከልጁ ጋር የሱቅ ቆሮ ቀን ያወቁት። በጣም ረጅም ሰዓት ጸለይን በቃ በእውነት መንፈስ ቅዱስ ወይኔ ይናገር ነበር። ልጁ ደግሞ የዋ ነው ባለ ሱቁ አሜን ረአሜን ይላል። ደስ ብሎት እግዚአብሔር ዘመድ አድርጎን አሁን ኤደንስ ንገዛ በመጣዋጋ ወሰዱ። እኔም ለዚህ ነገር ሳተፋለሁ ይሄንን ነገር አደርጋለሁ በእውነቴ ነው የምላችሁና እግዚአብሔር ይተባረከው። ይሄን ያየሁት ምንድን ነው የእግዚአብሔር አብሮነትን። እግዚአብሔር አብሯችሁ ከሆነ ማንም አይቃወማችሁ ማንምና በመደም በላይ የእግዚአብሔርን ሞገስ ለምኑ፣ የእግዚአብሔርን አብሮነት ለምኑ። ዘመን ላልቅ ሊጠቀለል ያለበት ጊዜ ነው። የሚገርማችሁ ነገር እኔ ጠዋት ስወጣ ሰው በየቦታው ይሮጣል። ስለ እግዚአብሔር ምጻት እንኳን የሚያስብ በጣም ጥቂት ነው። ሁሉም ሰው በራሱ ነገር ተጠምዷል። ሌባው በለቢነቱ፣ ውሸታሙ በውሸትነቱ፣ ሁሉም በየራሱ ጎሮ ተሰማርቷልና ጌታ ሆይ አልኩ በቃ በእውነት የማምላችሁ በጣም የሚያስፈራ ጊዜ ነው። ስለዚህ ልባችንና መንፈሳችንን እየጠበቅን ስፔሻሊ የእግዚአብሔር ህዝቦች ለአገልግሎት የተጠራችሁ ሰዎች በጣም ሲሪየስሊ እንደ አምስት ቆነጃጅቶች ወገኖቼ ዝም ብለን አንድ ላይ ተከማችተን ቁጭ ብለን እነዛ ብልጦቹ ዘይቱን ከነማሰሮ ነው ያዙት፣ ሌሎቹ ደግሞ ባዶ ነው ግን አሉ በአንድ ስፍራ። ስለዚህ ይሄ እንዳይሆን እየተጋን በተሰጠን ቦታ ላይ መንገዳችንን እንጠብጥብ ወገኖቼ። እታች ወርደ ስራ ከተባልክ ላይ ካልወጣህ እንዳትል። እግዚአብሔር መደሰቱን ብቻ ሆሊ ስፒሪት ደስ መሰኘቱን ብቻ ነው እናንተ ማወቅ ያለባችሁ። እዚህ ጋር ገብርኤል ቤተክርስቲያን አለ በጠዋቱ እንትን ያሉ ነው እናንተ እግዚአብሔር ደስ መሰኘቱን ብቻ ወይ በቃ ቆስም ቆንዲ ጌታ ደስ ብሎታል ወይ። እኔ እቺን ሳምንት ነፍሴ ትስቃለች በደስታ ተሞልታለች። አንተ ይሄ ፍሬሽ ነው ወይስ ያደረ ነው? ፍሬሽ ነው አሁን ተሰርቷል። ፍሬጅ ሲያስገባልኝ አሁን ነው ተሰራ። እሺ እሺ ምን ሆነ ነው አንተ? አይሄው ዛይ ሞላውን በርኳል ቪዲዮን ተገለብጣል እና ያ ነው ማለት። እግዚአብሔር መልካም አምላክ ነው። አብራችን ወገኖች ሞር እግዚአብሔርን ስራ እንድትሰሩ አሁን ትናንትና እንግዲህ በተደረገው ነገር ቀበሌዎች አብረው መጥተዋል። ሰኞ ለስ ደግሞ ወደ ምክር ቤት ገባለው። አሁንም ሞር ተክተን እነዚህን ልጆች በአንድ ላይ ሰብስበን እነዚህ ልጆች ይገርማቸዋል ሙያ ስለሌላቸው ህፃናት ሙያ ስለሌላቸው ያ ህፃን ልጅ ትንሹ ህፃን ልጅ ጠዋት ይወጡና ይሄንን አራቱን ማዕዘን ሲያካልሉ ያሳዝኗችኋል። ስለዚህ እነዚህ ልጆች አሁን ከሚረዱት ህፃናት ጋራ ተይዘው ህፃናት ሙያ ወይም ደግሞ ዲኬር ውለው ቢያንስ ስፔሊንግ እየተማሩ እንደነዚህ ያለው ምስኪኖች አባት ስራ የለው እናት የለም ብዙዎቻቸው እናታቸው ጥላቸው ሄደቻቸው። ልጆቻቸው ሄዱ ናቸውና በሚገርም የሚያሳዝኑ ልጆች ናቸው። ስለዚህ እነዚህ ልጆች ሞር ወደዚህ ነገር እንድናስገባቸው አብረን ወገኖቼ እንድንሆን እኔ አሁን ሰኞለት የሚሉኝን ሰምቼ ካልሆነ ደግሞ መሬት አለ መሬት የሆነ ቤት ተከራይቼ እዛ ላይ አስጀምሬያቸው ነው መጣው እዛ ላይ አስጀምሬ መጣለሁ። እግዚአብሔር ደግሞ ታላቅ ነገር ያደርጋል። ባላችሁ ነገር አብራችሁን እንድትቆሙ በጌታ ፍቅር ጠይቃለሁኝ። እግዚአብሔር ትልቅ አምላክ ነው በእውነት ነው። እግዚአብሔር በስራ ላይ ነው ያለውና አብራችሁ ስሩ። ጌታ ዘመናችሁን አብዝቶ ይባርክ። ሙሉን ነገር ከሰኞ በኋላ በደንብ አስረዳችኋለሁ። ሰኞ ቀጠሮ አለኝ ቀበሌና ምክር ቤት። ሞር ልጆች የሚውልበት ቦታ ሴኩር መሆን አለበት፣ መጽዳት አለበት። አጥሩ ራሱ በደንብ አድርጎ ልጆች ፕሮቴክት ተደርጎ የሚጠበቁበት መሆን አለበትና እስቲ
ያንን ስፍራ አይቼው ከሆነ አጥሩን አሳጥሬ ወደ 20 ወይም 36 ልጆች የሚውሉበትን ቦታ ነው ያዘጋጀው ያለሁኝ። እግዚአብሔር ይረዳኛል። በተላላችሁ በጣም በጸሎት ባላችሁ ነገር አብራችሁን እንድትሆኑ በጌታ ፍቅር ጠይቃለሁ። ይሄ የኔ ቃል ነው። ይሄ ማንንም አይደለም። ይሄ የእግዚአብሔር ስራ ነው። እግዚአብሔር የሚከብርበት ነው። ከዘር ከነገር ከቋንቋ ከሃይማኖት የተዋጁ በቃ ግን ምንም ተስፋ የሌላቸው ደናናቹ ሲባሉ እንኳን እግዚአብሔር ይመስገን የሚሉ ይገርማቸዋል። ጭንቅላታቸው ደግሞ አደገኛ በቃ ስማርቶች በእውነት በጣም የሚገርሙ ናቸውና አሳዘነኝ። ብቻ የሁሉንም ችግር በቀረፍኩ። ግን እግዚአብሔር ይችላል። እናንተ ከተነሳችሁ እግዚአብሔር ይችላል። ወንጌል ማለት ይሄ ነው እንጂ የተሰበሰበ ህዝብ ተሰብስቦ መጮህ አይደለም። ወንጌል ማለት ላልደረሰው ሰው ክርስቶስን ማሳየት ፍቅር ማሳየት ማለት ይሄ ስለሆነ ያንን ነው ምለው። አንድ ቃል መዝሙረ ዳዊት ምዕራፍ 4 ላይ የጽድቄ አምላክ በጠራሁት ጊዜ መለሰልኝ ይላል። አያችሁ? የጽድቄን አምላክ በጠራሁት ጊዜ መለሰልኝ፣ በጭንቀቴም አሰፋህልኝ፣ ማረኝ፣ ጸሎቴንም ስማ። እናንተ ሰው ልጆች እስከ መቼ ድረስ ልባችሁን ታከብዳላችሁ? እግዚአብሔር በጻድቁ እንደተገለጠ እወቁ። እግዚአብሔር በጻድቁ እንደተገለጠ እወቁ። እግዚአብሔር ወደ እርሱ በተጣራው ጊዜ ይሰማኛል። እግዚአብሔር በተጣራውት ጊዜ ይሰማኛል። በእውነት ይሰማላችሁ ጥሩት። በእውነት እግዚአብሔር ይሰማናል። በእውነት እግዚአብሔር ይመልስልናል። በእውነት እግዚአብሔር ያጽናናናል። በእውነት እግዚአብሔር ተአምራትን ያደርጋል። ሃሌሉያ። ዛሬ በተለያየ ነገር ተጨንቃችሁ ያላችሁ ሰዎች ካላችሁ እግዚአብሔር በነገር ሁሉ ሊረዳችሁ፣ እግዚአብሔር በነገር ሁሉ ሊያግዛችሁ ከእናንተ ጋር አለ። በማለዳ ይሄንን እንደምጥልላችሁ የጽድቅ አምላክ በጠራሁት ጊዜ መለሰልኝ፣ በጭንቀቴ ማሰፋልኝ፣ ማረኝ፣ ጸሎቴንም ስማ። እናንተ ሰው ልጆች እስከ መቼ ድረስ ልባችሁን ታከብዳላችሁ? እግዚአብሔር በጻድቁ እንደተገለጠ እወቁ። እግዚአብሔር ወደ እርሱ በተጣራው ጊዜ ይሰማኛል። ተቆጡ፣ ነገር ግን ኃጢአትን አታድርጉ። በመኝታችሁ ሳላችሁ በልባችሁ አስቡ፣ ዝም በሉ፣ የጽድቅን መስዋዕት ሰው። አያችሁ? ምን የጽድቅን መስዋዕት ሰው። ስትሰው የጽድቅ መስዋዕት እግዚአብሔር የሚቀበለው እግዚአብሔር ደስ የሚሰኘው ነገር፣ ክብር ለኢየሱስ ይሁን። የጽድቅን መስዋዕት ሰው፣ በእግዚአብሔርም ታመኑ። የጽድቅ መስዋዕትን ሰው ደግሞ በእግዚአብሔር ምን በሉ ታመኑ። ክብር ለኢየሱስ ይሁን። በጎውን ማን ያሳየናል የሚሉ ብዙ ናቸው። አቤቱ የፊት ብርሃን በላያችን ታወቀ። በልቤ ደስታን ጨመርክ፣ ከስንዴ ፍሬና ከወይን ዘይትም ይልቅ በዛ። በሰላም እተኛለሁ አንቀላፋለሁም፣ አቤቱ አንተ ብቻህን በእምነት አሳድረኸኛልና። ዊ ሃሌሉያ! ክብር ለእግዚአብሔር ይሁን። በሰላም እተኛለሁ አንቀላፋለሁ፣ አቤቱ አንተ ብቻህን በእምነት አሳድረኸኛልና። ዛሬ በጌታ በኢየሱስ ክርስቶስም ቀናችሁ የተፈወሰ፣ ቀናችሁ የተባረከ በኢየሱስም ይሁን። የተመደቡ መናፍስቶች የወደቁ ይሁን። የጨለማው ስራ የተገለበጠ ይሁን በናዝሬቱ ጌታ በኢየሱስ ክርስቶስ። ስለዚህ ዛሬ ትሰማላችሁ፣ ዛሬ ትሰሚያለሽ። እግዚአብሔር የጽድቅሽ አምላክ ነው፣ ይገለጥልሻል። ግን የጽድቅን መስዋዕት ሰው አለቀ። የጽድቅን መስዋዕት ሃሌሉያ። የጽድቅን መስዋዕት እግዚአብሔር የተባረከ አምላክ ነው። ሃሌሉያ። አባት ሆይ በናዝሬቱ ጌታ በኢየሱስም ዛሬ ለእህቶቼ፣ ዛሬ ለወንድሞቼ፣ ዛሬ ለኔ ለምድሬ በጌታ በኢየሱስም ቀኑን ዋጃለሁ። ክፉዎች፣ መናፍስቶች፣ አጋንንቶች የተገለበጡ ይሁኑ። ለቀኑ ክፋት ይበቃል፣ ዘመኑን ዋጁ ተብሎ ተጽፏልና ዘመኑ በኢየሱስም የተዋጀ ይሁን፣ መከናወን ይሁንላችሁ። እኔ ከዚህ ወጥቻውን ወደ ቸርች ይሄዳለሁኝ። ቸርች ፕሮግራም አለ። ከቸርች በኋላ ደግሞ ከሰዓት በኋላ የነዛን ህፃናቶች ገላ ማጠብ ፕሮግራም አለኝ። ጥቂት የሆኑ ህፃናቶችን ትናንትና ያያቻቸውን በጣም ጸግሯቸው
የቂጫሙ ብዛት ብቻ ነው የምንጃር ጤፍ ነው ይመስለው ንጣቱ ጭንቅላታቸው ላይ ቂጫሙ ውርር አርጓቸው በዚህ በኩል ይበላሉ በዚህ በኩል ያካሉ በቃ የበሉትን የሚቀበላቸው እነዚህ ነው ማለት ስለዚህ እነዛን ልጆች ጸጉራቸውን ዛሬ የማጠብ ቅባት የመቀባት ለተወሰኑ ጻራቶች ደግሞ ልብስ ለማልበስ ፕሮግራም አለን በዛ ፕሮግራም ላይ ያለውን ፕሮግራም ወደናንተ አደርሳለሁ ወደናንተም አደርሰው አብራውኝ ይሄን እርሻ ላይ አርሱ ከጉለታቸው እግዚአብሔርንም ሰምተው የሚሰራውን ነገር አይተው በዚህ ነገር ላይ ሊቆሙ የቆሙ ሰዎች ስላሉ ሌሎችም ደግሞ እንዲነሱ ማስተላለፍ ግድ ይላል ያንን ነው ምለው እግዚአብሔር ይባረክ እኔ ደስ ብሎኛል ናፍቀውኛል በእውነቴ ነው ማለትቹ ፍቅር ይያሉኝ በዛች እጃቸው ሲያጎርሱ እነቴ እኮ ነው ማለትቹ ፍቅር ነይ ፍቅር ይያሉ ያጎርሱኝ ነበር ትላት እነቴ ነው ማለትቹ ለሊቱ ሙሉ ድምጻቸው ውስጥ እንዳቃጨለ የሚሆኑት ነገር ፕሮግራሙ ካለቀ በኋላ በግሩፕ ነው የሚዞሩ ተያይዘው በግሩፕ ነው የሚሄዱትና በግሩፕ ተያይዘው አብረው ሲሄዱ ከዛም አልፎ ተርፎ ወገኖቼ የእንጀራውን ፍቅር እቤት ስርቆ እንቅልፍ ተኝቶ የቀረ ወንድም አለ ፍቅር አባቴ እኮ ከቀን ስራ መጥቶ ደክሞ ተኝቷል እኮ በፔስታል እንጀራ ስጪኝ ፍቅር እንዲህ ነው የሚሉት ወይኔ ወገኖቼ በጌታ በኢየሱስም ሆዴ ተንቦጫብጮ ማታ ብቻዬን ፍቅር ይያልኩኝ እነሱን ድምጽ ጌታን ነው ማለትቹ ወይኔ እረ እግዚአብሔር ትልቅ አምላክ ነው ሃሌሉያ ኢየሱስ ያድናል ይሄን ፍቅር ያስተማረኝ እግዚአብሔር ልጅ ኢየሱስ ይባረክና ከቸርች ወጥቼ እነሱን አገኛቸዋለሁ ወዳችኋለሁ በጸሎታችሁ በገንዘባችሁ ከዚህም በኋላ በሚሆነው ነገር ዶኔት በማድረግ ለህፃናቶቹ አብራችሁ ይሄን ነገር እንድትካፈሉ በጌታ ፍቅር ጥሬን አቀርባለሁ በኋላ እንገናኛለን ሻሎም ብያለሁ ተባረኩልኝ እኔ ለስድብ ለትችት ጊዜ የለኝም እዚህ ጋር ደግሞ ቀድም አንድ ወንድም ጠይቀሃል አርቲፊሻል ሜካፕ ምናምን ያልከው እኔ ለዚህ መልስ መስጠት እንኳን ባልፈልግም አንድ ነገር ማወቅ ያለብን ኤክስቴንሽን ጸጉር መሰራት ሜካፕ መቀባት ራስን መጠበቅ ኃጢአት አይደለም አለቀ ግን ተቀብተ አምረ ለዝሙት ራስን መታቀርበ ከሆነ ወየውል ለራስ ግን ለተጠብቅ ማንንም አይከለክልም ወደ መንግስት ሰማት አያስገባም ከመንግስት ሰማት ደግሞ አያስወጣም ወደ መንግስት ሰማት የሚያስገባው ልጁን ኢየሱስ ክርስቶስን የህይወት ጌታ ማድረግ ሮሜ ምዕራፍ 10 ቁጥር 9 ላይ ያለውን ኢየሱስ ክርስቶስ ጌታ እንደሆነ በአፍ ብትመሰክር እግዚአብሔር ከሙታን እንዳስነሳ በልብ ብታመን ትድናለህ ተብሎ ተጻፈ ገባ ከሲኦል የሚያስመልጥ ወደ ሲኦል የሚያስገባ ደግሞ ልጁን ክርስቶስ ኢየሱስ ባለማመን ነው እንጂ ከዛም አልፎ ተርፎ ለዝሙት ሰዎችን ለማጥመድ ለሆነ ነገር መታረክ ከሆነ በሞት ይብልክ ትወድቃለህ ከዛ በተቀረ አንድ ሰው ራስን እንዳትጠፍ እህቶቼ ዝንጥ በሉ በቃ የክት ልብሳችሁን ሶቤ ስትተዱ አይደለም ትለብሱት ማማር ካለባችሁ እመሩ በቃ ለጽድቅ ራሳችሁን ጠብቁ በጽድቅ ስለዚህ የእግዚአብሔርን እውነትና የእግዚአብሔርን ስራ ለመስራት መጠመድ እንጂ አሁን እዚህ ጋር እግዚአብሔር ቃል የተናገረ ጻጉር ሽፊትሽ ማን ይሰማል መስሚያ የለኝም እኔ ሌሎቻችሁም እንዳትሰሙ እውነቴን ነው የምላችሁ መስሚያ የለም ቢዚ ነኝ እኔ ምሰባበት ምንም አይነት ጊዜ የለኝም ክብር ለሰማይ አምላክ ለእግዚአብሔር ኢየሱስ ክርስቶስ ጌታ ነው ዘንጥ እመር ባለ ነገር ባላችሁ ነገር እግዚአብሔርን አመስግኑ የምታደርጉት ነገር በጽድቅ ተመላለሱ ከዛ በተቀረ ምንም ነገር የለውም እኔ በዛ ችግር የለብኝ አለቀ እንዴ ማን ነው ቆዝሙ ያለው ለዓለም ማን ሰጣት እነሱ ለባብሰለ ዝሙት ይላሉ እኛ ደግሞ ለባብሰለ ለጌታ ክብር እንቀመጣለን እነቴን ነው ማለትቹ ስለዚህ የልብስ ብቻ መንጻት ሳይሆን የልባችንም ንጹህ መሆን ይግድ ይላል ያንን ነው ማለትቹ እኔ አሁን ልቤ በዛ አይደለም የከበደው መዝገብ ባለ ልብ ባለበት እዛ መዝገብ ያለ ነው መዝገብ ባለበት ልብ ያለ እንደሚለው እዛ ጋር ነው የኔ ልብ ያለው እዛ ጋር ነው ያለው በብዙ ነገር እነቴን ነው ሰዎች አሁን እንዲህ ሲሉ የለው በዛጋ እኔ ተሰጠኝ ነገር ላይ ነው በቃ ዛጋ ያ ነገር አድጎ ደሃዎቹ ስቀው ሞር የሆነው ነገር ሆኖ ጌታ ከብሮ ያ ነው ጥማቴ ያ ነው እነትሽ ነው ወንጌላዊ ወጋ የማደሪያውን ማሳብ ያስፈልጋል ልክ ነሽ አዎ ውስጠኛውን ነገር በመንፈስ ቅዱስ ላይኛውን ነገር በተሰጠን ነገር
ባለን ነገር በጽድቅ በሆነ ነገር ያለንን ያካፈልን እኛ ብቻ ልብሰን መታየት የለብን እኛ ብቻ ደምቀን መታየት የለብን አጠገባችን ጋር ልብስ የሌላት ካለች እየሰጠናት እንጂ እሷ ኩስስ ብላ እኛ ደምቀን እኛ ጎልተን ልንታይ ጥቅም የለው ለህቶቻችን ያካፈልን አብረን ዘንጠን አብረን እኩል ሆነን መታየት ይሄንን አምናለሁ ነው እነቴ ነው ማለት በእኩልነት በእግዚአብሔር መንግስት ውስጥ አሁን አንዲት ልጅ ልብስ ባይኖራት እኔ በቃ ኳሊቲ ልብስ ለብሼ እሷ በቃ እንዲብላ ተቀምጣ ማየት እኔ አልፈልግም ማለት አልፈልግም ባለኝ ነገር መልበስ ካለባት ያለኝን ሼር አድርጌ እሷም ለብሳ ከኔ ጋር ያባቴ ልጅ ናታ በክርስቶስ ኢየሱስ ደዋማ ነው ተገዛ ነው ከራስ ይልቅ ይላልና ያ የኔ እምነት ነው እግዚአብሔር ተባረከ ይሁን አንዳንድ ሰዎች አሉ ሰዎችን በልብስና በጫማ የሚመዝኑ በቃ በጣም የሚገርሙ ሰዎች እኔ አንዳንድ ጊዜ አንድ አይነት ሰዎችን ምንም ሳለብስ ምናምን ሳልል በቃ ዝም ብዬ ኢዚ ሆኜ ቀርባቸውና የማይሳዩኝ ፈገግታና ተነስቼ ሄጄ ደሞ ያለ የሌለው ነገር ዘበለሽ ዳርድረስ ስትሄድ ደሞ እንዴት ነሽ ደህና ነሽ ግርም ነው የሚሉኝ እነዚህ ስጋውያን ናቸው እነዚህ በመንፈስ የማይመላለሱ አይናቸው ያልተከፈተ ናቸው ገባ መንፈሳዊ ሰው አንድ አይነት እይታ ነው ያለው ከልብስ ባሻገር ገባ በመንፈስ እየተረዳ በውስጥ እንጂ ስትለብስና ሳትለብስ ወይ ጉዳላ አለ ይገርማል ብቻ አሁን ዛሬ አንዲት እህት ትነግረኝ እዚህ ሰርግ አለ እኔ አልሄድም ሰርግ ሄዳለሁ ብላኝ ትነግረኝ ነበርና ዛሬ ሰርግ ሄዳለሁ አለች ሰርገኛው ኦርቶዶክስ ነው አለች በጣም በኃይለኛ ነው የሚደገሰው አለች ስትነግረኝ ከዛ በሰርግ ውስጥ ደግሞ እዚህ የነቢጤ ነው የሚባለው እነዚህ የነቢጤዎችን እንዳል የነቢጤ አይባልም ግን ያው ስማቸው እንደዛ ነው የሚባለው እኚህ በቃ በየቤተ ክርስቲያኑ በራፍ ላይ የሚቀመጡትን እንዳል ለጠርቷቸዋል ጠርቶ ቁርጥ አለ ምናምን አላለች ስትነግረኝ ልጅቷ ማለት ነው ስናንትና ከዛ ምን አሉ እንትኖቹ ቤተሰቦቹ እነዚህ ሰዎች መሬት ላይ ይቀመጡ ዳሱስ አይ እነሱ ዛፍ ስር ይቀመጡ ሌላ ህዝብ ደግሞ እንትን ስር እንድነስሙ ዳስ ውስጥ ይግቡ ሲባል ሰውየው አበዳለች እነሱ ከማን ስላነሱ ነው ዛፍ ስር ቢቀመጡት እነዚህ ከማን ስለበለጡ ነው ደግሞ ዳስ ውስጥ የሚገቡት እኩል ከህዝቡ ጋር ተቀላቅለው ይቀመጣሉ አለ እኩል ከህዝቡ ጋር ተቀላቅለው ይቀመጣሉ እኩል ቁርጡን ይቆርጣሉ እኩል ወጡን ይጨልፋሉ እኩል ይበላሉ ብሎ ሰውየው ሙሽራው ብድግ በቃ ሙሽራው ብድግ እኩል ነው ከተጠራው ትልቅረኛ ካለው ህዝብ ጋራ እነዚህም ሰዎች እኩል ገብተው ተቀላቅለው ቁጭ ይላሉ እኩል ሄደው ቁርጡን ይቆርጣሉ እኩል ተነስተው ምግቡን ያነሳሉ ማንም ብሎ እንቢ አለ ብላት ነግረኝ ነበር ትናንትና ቸት ምን አይነት መረዳት ምን አይነት ማስተዋል ነው Mendra, please try to attach the, with the world of God. Please make sure. Tirgumal gabanyo ski bitawrarralle. Ane ke egzaber qal uchi attach darge misarawo minnagerawo mellem ene wodach. Na selezi wogenochi egzaber amlak tilik amlak no. Kibr le sabay amlak le egzaber yihun. Andandochachu demo and neger lingerachu. Live lai sinastalalle ወይም እንደዚህ ሰዎች እናቀርባቸው አመስግነን ነው የምንሄደው ከዛ በተቀረ ግን ወንጌል መስማት ላለባቸው ሰዎች ላይቭ ላይ ቁጭ አርገን አይደለም እንመሰክርላቸው በደም በማውቅ ያለባችሁ ላይቭ ላይ ቁጭ አርገን አንመሰክርላቸው ለምን የሚባል አንዳንድ እዚህ ያሉ ቤተ እምነት ተከታዮች ኦርቶዶክስ ልጆች ቤተሰቦች ስላሉ እነሱን ላይቭ ላይ አስቀምጠናቸው አይደለም ወንጌል መንገራቸው ፕሮግራሙ ካለቀ በኋላ ቁጭ አድርገናቸው ወንጌልን መሰክርላቸዋለን ጌታ ኢየሱስንም የተቀበሉ ለጌታ ላይ ልባቸውንም የሰጡ ሰዎች አሉ። ለምን ቢባል በጥንቃቄ ነው ወንጌል መስራት ያለብን በአስጨናቂውና በአደገኛው ዓለም ላይ። ለዚህ ነው ሰዎች ወንጌልን በጥበብ ስለማይሰብኩ ይወገራሉ፣ ይመታሉ፣ ይባራሉ፣ አይሰሙ። ለምን ብትል አሁን ሁሉ ነገር ላይቭ ላይ ነው። እነግራቸዋለን መደረግ ያለውን ነገር እናስተላልፋለን ላይቭ ላይ መንግስት አለ፣ ህዝብ አለ፣ የሃይማኖት ቤቶች አሉ። ስለዚህ በጥበብ ያንን ነው እናደርገው አንድ ነገር ለነገራቸው የምፈልገው
የሚደረጋውን ነገር ካደረግንላቸው በኋላ ወንጌል እናሰማቸዋለን። ጌታ ኢየሱስን በህይወታቸው ጌታ ያደረጉ ሰዎች አሉ። ወንጌሉ የገባቸው ሰዎች አሉ። በሚገርመው ሌላ ህዝብ አይተው እንዳያገላቸው በጥበብ ነው ያንን ነገር እናደርገው እና ስለዚህ ስለ ስራው ባለቤት እግዚአብሔር እጅ ጋር ገን እናመሰግናለን። እግዚአብሔር አሁንም በስራ ላይ ነው። እግዚአብሔር ታላቅ ነገር ያደርጋል እና በጸሎታችሁ አብራችሁን ሁኑ። እግዚአብሔር ይባርካችሁ። አሁን ወደ ቸርች ልሄድ ተዘጋጅቻለሁ። በኋላ ያለውን ነገር ነግራችኋለሁ። እንደነዚህ ያሉ ወጣቶች አሁን በጌታ አይደሉ። እንደነዚህ ያሉ ወጣቶችን ወደ እኔ ጋር በማምጣት እየመሰከርኩላቸው ቀን ከኔ ጋር እየዋሉ ጌታን እየነገርኳቸው ለምን ቢባል እዚህ 40 ምንጭ ላይ በጣም አደገኛ የሃይማኖት መንፈስ ያለበት ነው። በጥበብ ነው የምትሰብከው። ብዙዎች ጌታን ያቃሉ ግን ግልጽ አይደለም። ስለዚህ በጥበብ ልንመላለስ ይገባል። ያንን ነው ማለትሽ። እሺ። ስለዚህ እግዚአብሔር ትልቅ አምላክ ነው። ብዙ እናቶች በሚገርም ሁኔታ እናቶች ብዙን ጊዜ ጋር ለመውጣት መቀበሪያ አጣለው። አሁን አንዱ በአንዱ የሚያበላቸው እነሱ ነው። ኮንስታንት የሚረዳቸው ሰው የለም። ስለዚህ ቤት ለቤት ሄደን በሚገርም ሁኔታ ልቡ ያልተነካ የለም። ልቡ ያልተቀየረ የለም። ስለዚህ በማስተዋልና በጥበብ ነው ምን ይለው ነገሮችን እናደርገውና እግዚአብሔር ትልቅ አምላክ ነው። እግዚአብሔር መልካም ጌታ ነው። አሳልፎ ደግሞ ብዙ ምርኮን ይሰጠናል። ብዙ ምርኮን እየሰጠን ነው ያለውና እኔ እንግዲህ እግዚአብሔር በጥበብ በእውነት የመሰማትን ነገር ደግሞ በሌላ አስቀምጣለሁ። አሁን እዚህ ጋር ወጣ ብል ወደዛ ባሳያችሁ ሁሉም ሰው በፍቅር በጣም አደገኛ መንፈስ ነው ያለው። ስፔሻሊ ይሄ ባጃጅ በሚለው በሚሳፈር ምንም የማያውቅ እግዚአብሔር ቃል በሚገርም ሁኔታ ንስሐ እየገቡ በሚገርም ሁኔታ ልባቸው እየተነካ አደገኞች እኮ ናቸው በቁማቹ የሚውጡ ቢመስሉ እና በጥበብና በፍቅር እግዚአብሔር እየሰራ ያለው እግዚአብሔር የተባረከ አምላክ ነው። አንድ ነገር የገረመኝ እኔ ክስ አይደለም እዚህ እየመጡ እውነቴን ነው ማለት እዚህ እየመጡ ቡቡ ሜዳ ላይ አስጨፍረው ይሄዳሉ። ለምን እነዚህን ህዝብ እነዚህን ጻራቶች አያዩ? ለምንድን ነው ማያዩት? እኔ ግራ ይገባል። ብቻ ቡቡ ሜዳ ይመጣሉ፣ ይጨፍራሉ፣ ከዚህ ከካንቲባው ከምናምን መሬት ይወስዳሉ። ከዛ በኋላ ምድሪቷ ላይ ያለው ሄዳ ሀውስ ማንም ዞር ብሎ አያየው ማንም። ወገኖቼ በእውነት እኮ ነው ብላችሁ እዚህ ሀገር የሚመረት ቀሚስ አለ፣ አሳያችኋለሁ። በጣም ኳሊቲ እዚህ ሀገር የሚመረት ልብስ ለእያንዳንዱ እንኳን ለድሃው ላልብስና ልርዳቸው ቢል በጣም ጥቂት ገንዘብ እነሱ ዘርፈው ከሚሄዱት በጣም ጥቂቱ ገንዘብ ደሃውን ጥንቅቅ አድርጎ ይዞ ክርስቶስን ያሳይ ነበር። ሾክድ። በጣም ያሳዝናል። ይመጣል እግዚአብሔር። ማይቀር ጉዳይ ነው። ለ80ና ለ90 አመት እድሜ እኮ ነው እንዲህ ምን ሆነው። ከ80ና ከ90 አመት ወደዱም ጠሉ መሞታቸው አይቀርም። ሁላችንም በስጋ እንሞታለን፣ በፍርድ ዙፋን ፊት እንቀርባለን። እንቀርባለን። እውነቴን ነው የምላችሁ፣ መቅረባችን የማይቀር ጉዳይ ነው። በጣም ነው የገረመኝ። በጣም እግዚአብሔር ግን ትልቅ አምላክ ነው። ስለዚህ ያንን ነው የምላችሁ። እግዚአብሔር ይባርካችሁ። በኋላ እንገናኛለን። አስተያየት ምክር ካላችሁ የምጠይቁኝ ነገር ካለ በቴሌፎን ኮንታክት አድርጉኝ። ስጨርስ ደግሞ ከእንደገና እንገናኛለን። እንግዲህ ዛሬ እግዚአብሔር ቃል እንደተናገረው መዝሙረ ዳዊት ምዕራፍ 4 ላይ ያለው ቃል የጽድቄን አምላክ ጠራ፣ በጠራው ጊዜ መለሰልኝ። እግዚአብሔር ዛሬ ለእናንተ መልስን ያመጣል። ለነገራችሁ ሁሉ በኢየሱስም መልስ መጣ። ለነገሮቻችሁ ሁሉ መልስ ከእግዚአብሔር ዘንድ መጣ። ተባረኩ። በኋላ እንግዲህ ላይቭ ላይ ሲሆን ሼር አድርጉ። ልጆችን ካገኘናቸው ከቸርች ፕሮግራም በኋላ ነው ያንን የምናደርገው። ስለዚህ ተባረኩልኝ፣ ወዳችኋለሁ። እኔ እውነትን ከመናገር ወደ ኋላ ምንም የሚያግዳኝ ነገር የለም። እውነት ደግሞ ክርስቶስ ኢየሱስ ነው። ስለዚህ እናንተም ራሳችሁ ገንዘባችሁን የምታደርጉበትን ቦታ አስተውሉ፣ ምረጡ። ለራስ ስትል ነው። በእግዚአብሔር ቤት የእግዚአብሔርን ቤት ሰራው ብለ ራቁትን የምትታይ ብዙ ሰው አለ። በስሜት አትገፉ።
ጁስ ውስጥ ሎሚ አስገቢ። አዎ አስገብቻለሁ ፍቅሬ አስገብቻለሁ። የአርባ ምንጭ ፍሩት በቃ ደሞ ገበያ ያጃችሁ ይላል ሰሞኑን። ነገ ገበያ ያጃችሁ ይላል ገበያ ያጃችሁ ይላል። ይሄ አገሪቷ አገራችን እንድትፈርስ አክቲቪስቶች ረሃብ ነው ምናምን የሚሉትን በቃ ኑሮ ተወዳል። ሁሉም ጋር ነው የተወደደው። አሜሪካ፣ እንግሊዝ ሁሉም ጋር ተወዷል። ስለዚህ ቢያንስ እንኳን ለአይን የሚታይ ነገር አለና የአርባ ምንጭ ገበያ ነገ ያስጎበኛችኋለሁ። በደንብ አድርጌ ያስጎበኛችኋለሁ። እና በዚህ ላይ ድባቡ ደስ ሲል ጤና አዳሙ አሪቲው በሶ ብላው ምንድነው ደግሞ ድንብላል ፍሬው በቃ ልነግራችሁ አልችልም። በእውነት በዛ ውስጥ እግዚአብሔርን ስራ ነው ያየሁት። ውይ በቃ በዚህ ጋር ስትሄዱ ሽታው፣ በዛ ጋር ስትሄዱ ሽታው። እንዶ ቢቻለኝ በፌስቡክ ራሱ ሽታውን ብልክላችሁ። እና እግዚአብሔር ስራው ግሩምና ድንቅ ነው። በእውነት ነው ምላችሁ። አርባ ምንጭን በደንብ አድርጌ ደግሞ አስጎበኛችኋለሁኝ። ጌታ ይረዳኛ። መጀመሪያ ስራዬን ልጨርስና አንዱን ቀን እናንተ ጋር ዞሬ ከቻልኩኝም አዞርባታ አስጎበኛችኋለሁኝ። አንዳንድ ቦታዎችን በላይቭ ላይ አሳያችኋለሁ። ጌታ ይረዳኛል። ተባረኩ። ወዳችኋለሁኝ። ሻሎም። ክርስቲያን ሰላም ላንቺ ይሁን። መቅድዬ ጌታ ዘመናችሁን አብዝቶ ይባርክ። ሁላችሁንም እወዳለሁ። አብራችሁን ከጎኔ እንድትቆሙ በጌታ ፍቅር ጠይቃለሁኝ። እና ተባረኩ። ሻሎም።